Addis Asasman'ın sabahı. ይህ የአዲስ 1879 የታሪክ ማስታወሻ ነው። ሚያዚያ 4 ቀን 1969 ዓመተ ምህረት በጃፋር አልኒሚር የሚመራው የሱዳን ጦር ኢትዮጵያን ወረረ። በዚህን ጊዜ አብዮታዊት እናት ሀገር ወይ ሞት ብለው መልእክት ያቀረቡት ሌተናል ኮሎኔል መንግስቱ ኃይለ ማርያም በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር መላው የኢትዮጵያ ህዝብ በኢትዮጵያ አንድነትና አብዮት ላይ ስለተፈጸሙ ግልጽ ጣልቃ ገብነትና ወረራ ቁጣውን ለመግለጽ በአብዮት አደባባይ ለተሰበሰበው ህዝብ ዳግመኛ አብዮታዊት እናት ሀገር ወይ ሞት ብለው መልእክት አቀረቡ። አዳሪዎች የጭቁን ህዝቦችን ትግል የሚገቱበት ምንም ኃይል የላቸውም በማለት ሌተናል ኮሎኔል መንግስቱ ኃይለ ማርያም ንግግራቸውን ጀመሩ። ሲቀጥሉም ኢምፔሪያሊዝም ይውደማሉ። ህዝቡ ተቀበላቸው። ፊውዳሊዝም ይውደም ብለው አስከተሉ። ህዝቡም ተከተላቸው። ካፒታሊዝም ይውደም ብለው ሰለሱ። የእነዚህ ሶስቱ የዓለም ጭቁን ህዝቦች ጠላቶች መሳሪያ የሆኑት ሀ ጸረ ህዝብና ጸረ አብዮት የኤርትራ ተገንጣይ አድሃሪ ቡድኖች ይወድማሉ። ለ የታሪክ አተላው የስደተኛ መሳፍንት ቡድን ኢዲዩና የነዚህ ርዝራዥ የሆነው ቀጥረኛ ነፍሰ ገዳይ የግልገል ፋሽስቶች ቡድን ኢሃፓ ይወድማሉ ብለው ለህዝቡ መልእክት አቀረቡ። ቀጣሉ። በዘረኞች፣ በኮሎኒያሊስቶች፣ በፊውዳሊስቶችና በዓለም አቀፋዊው ኢምፔሪያሊዝም ሲሰቃዩ፣ ሲገደሉ፣ ሲዋረዱና ሲመዘበሩ የኖሩና አሁንም ያሉ የዓለም ጭቁን ህዝቦች ለነጻነት፣ ለፍትህ፣ ለእኩልነትና በጠቅላላውም ምዝበራንና ጭቆናን ከዓለም ገጽ ለማጥፋት የሚያደርገውን ትግል የኢምፔሪያሊዝም ጋሻ ጃግሬና መሳሪያ በመሆን ወደ ኋላ የሚጎትቱና አብዮት የሚቀለብሱ የታሪክ አተላዎች ሁሉ ይውደሟሉ። ቀጠሉ። አብዮታዊት እናት ሀገር ወይ ሞት ብለው በጀግኖች አባቶቻችንና እናቶቻችን ታፍራና ተከብራ የኖረችው ሀገራችን ዛሬ በዚህ አብዮታዊ አዲስ ትውልድ መዳፍ ውስጥ ሆና አትደፈርም አሉ። ሲወርድ ሲዋረድ የመጣው የአባቶች የቆየ የጀግንነት ታሪካችን አይጎድፍም። አብዮታዊት እናት ሀገር ወይ ሞት በማለት ዛሬ በዚህ አደባባይና በተቀሩትም የኢትዮጵያ ከተሞች ሁሉ የተሰለፍን የኢትዮጵያ ተራማጅ ኃይሎች፣ ወዛደሮች፣ አርሶ አደሮች አብዮቱ የመጣላቸውና ጸረ ፊውዳል፣ ጸረ ኢምፔሪያሊስት አቋም ያላቸው አገር ወዳዶች ኢትዮጵያንና ኢትዮጵያት ሁሉ ይህ ሰልፍ አዲስ እንግዳ ሳይሆን አባቶቻችንና አያት ቅድማያቶቻችን ደግመው ደጋግመው ለዓለም ሕዝብ ያሳዩት ነው። አብዮታዊት እናት ሀገር ወይ ሞት ብሎ የተነሳው አብዮታዊው አዲስ ትውልድ በጣም በተሻለና በቀለጠፈ ሁኔታ አንድ ትርኢት ደግሞ ለዓለም ሕዝብ ማሳየት አለበት። ትርኢቱ በከተሞች አደባባይ ወይም በኦፔራ ውስጥ የሚደረግ ትርኢት አይደለም። ትርኢቱ በኢትዮጵያ አራቱም ማዕዘናት በየሸለቆውና በየገደሉ በየጉድባው የሚሰራ ቀይ ህዝባዊ ትርኢት ነው። ይህ ቀይ ህዝባዊ ትርኢት ለኢምፔሪያሊዝምና ለአካባቢው አድሃሪ ኃይሎች የማያዳግም ተግሳጽ ነው። የነሱ መሳሪያ ለሆኑት ጸረ ህዝብ፣ ጸረ አብዮት ድርጅቶች በጠቅላላው ዘላቂ የሆነ ትምህርት የሚሰጥ ነው። ትግሉ አጭርና ጠባብ ሳይሆን ሰፊና ረዘም ያለ ጊዜ ሊወስድ ይችላል። ስለሆነም ዝግጅታችንም በዚሁ አንጻርና መጠን እጅግ አስቸኳይ በሆነ መንገድ መቀላጠፍ አለበት። ለአንድ ህዝባዊ ትግል ድልን ወሳኝ የሆነው ቁም ነገር የአድሃሪዎች ድንፋታና የመሳሪያ ጋጋታ ሳይሆን ከመሳሪያ በኋላ ያለው ህብረተሰባዊ ወኔ ነው፣ ህዝባዊ ወኔ ነው። አድሃሪዎች፣ ኢምፔሪያሊስቶች በቃላት ቦምባቸው ላባደሩን የሚያስፈራሩ የወረቀት ነብር ናቸው። ቆራጡ ላባደር ሲጠጋቸው ግን የአገዳ በር ናቸው። በተለይ ዛሬ ኢምፔሪያሊዝም እየተነፈሰ ጎማ ነው።
የጭቁን ህዝቦች እርምጃ እያጠቃ ነው፣ እያሸነፈም ነው። ይህን ባለፉት ዘመናት የእኛው አባቶች ደጋግመው በተግባር አሳይተውናል። በቅርቡም በአፍሪካ በላቲን አሜሪካና በሩቅ ምስራቅ ሰፊ ህዝቦች በተጨባጭና በሚያዳግም ሁኔታ የህዝብን ኃይል ምንነት አስመስክረዋል። ጓዶች፣ በየትኛውም አገር በየትኛው አህጉር ነው ኢምፔሪያሊዝም ያሸነፈው? የትም አላሸነፈም። አዳሪዎች የታሪክን ሂደት ለማደናቀፍ ከመጣር በስተቀር የጭቁን ህዝቦችን ትግል የሚገቱበት ምንም ኃይል የላቸውም። ጓዶች፣ የሰፊው ህዝብ መሳሪያ አይሮፕላን፣ ታንክ፣ መድፍ አይደለም። ከዚህ በኋላ ያሉትና በተለይም የሰላ ሰይፍና ፋስ ሁሉ በኢትዮጵያ አብዮት ውስጥ ታላቅ ሥራ የሚሰሩ መሆናቸውን መገንዘብ አለብን። ፋስና ሰይፍ መሳሪያችን ነው። ጨቋኝና ፋሽስቱ የፊውዳሉ ገዢ የኃይለ ሥላሴ መንግሥትና ግብረ አባሮቹ ምስጋና ይግባቸውና ዛሬ የኢትዮጵያ ኢንዱስትሪ ለኢትዮጵያ ሰፊ ህዝብ ሰንቆ ማስተናገድ ወይም ማስተናበር አይችልም። ስለሆነም የቀድሞ አባቶቻችን በሶ፣ ጭኮ፣ ቋንጣውና ዳቦ ቆሎው ዛሬም ነገም ተነጎዲያም ያገለግላል። ዝግጅቱ በፍጥነት ይቀጥል። የዓለም ጭቁን ህዝቦች ቀንደኛው ጠላት ኢምፔሪያሊዝም ነው። በተለይም የአሜሪካ ኢምፔሪያሊዝምን የኢትዮጵያ ሰፊ ህዝብ ደሙን ያፈሰዋል። ሰው በላውን ፊውዳሊዝም የኢትዮጵያ ሰፊ ህዝብ ደሙን ያፈሰዋል። ቢሮክራሲያዊ ካፒታሊዝምን የኢትዮጵያ ህዝብ ደሙን ያፈሰዋል። የነኚህ ቅጥረኛና ነፍሰ ገዳይ ወይም ቡችላ የሆነውን በአረብ ፔትሮ ዶላር የተገዛውን ጸረ አንድነትና ጸረ ህዝብ ድርጅት የኤርትራን አፈንጋጭ አድሃሪ ወንበዴ ደም የኢትዮጵያ ሰፊ ህዝብ ያፈሰዋል። በኢትዮጵያ ውድቀትና በተራማጅ ኃይሎች ውድቀት ሀፍረት የሚደሰተውን የኢህአፓን ቅጥረኛ ፋሽስቶች ደም የኢትዮጵያ ወዛደር ያፈሰዋል። የአፍሪቃን፣ የላቲን አሜሪካን፣ የሩቅ ምስራቅንና በጠቅላላውም የጭቁን ህዝቦችን ትግል ሰዓቱን ወደ ኋላ ለመጠምዘዝ የሚታገሉትን የኢምፔሪያሊስት መሳሪያዎች የሦስተኛው ዓለም አድሃሪ መሪዎች ደም የዓለም ጭቁን ህዝብ ደሙን ያፈሰዋል። የጎረቤታችን ሀገሮች ማለትም የሱዳንና የግብፅ ሰፊ ህዝብ ወንድማችን ነው። የመደብ ጓደኛችን ነው። የሰፊው ህዝብ አንድነት ለዘላለም ይኑር። አድሃሪ መሪዎቻቸውን ታሪክ ይጥላቸዋል። የሰፊው ህዝብ ትግል ያጋልጣቸዋል፣ ይደፋቸዋል። የዓለም ወዛደሮች ኅብረት ለዘላለም ይኑር። የዓለም ጭቁን ህዝቦች ኅብረት ለዘላለም ይኑር። የኢትዮጵያ ተራማጅ ኃይሎች ኅብረት በአስቸኳይ ይመስረት፣ ይጠንክር። የኢትዮጵያ ህዝብ ያሸንፋል። ታጠቅ፣ እናሸንፋለን በማለት ጓድ መንግሥቱ ኃይለ ማርያም በአብዮት አደባባይ ለተሰለፈው ህዝብ ይህን ታሪካዊ ንግግር አደረጉ። ህዝቡም የሀገሩን ዳር ድንበር ለማስከበር ተነሳ። እኛም አልን ውዲቷን አገራችንን ከልባችሁ በታማኝነት በቅልቦና ልባችሁን ግልጽ አድርጋችሁ ኢትዮጵያን ውደዷት፣ አክብሯት፣ ስሩባት፣ ታሪኳን ጠብቁላት። ይህንንማ እናደርገዋለን፣ እንፈጽመዋለን። የኢትዮጵያን ዳር ድንበር ዛሬም ወደፊትም እናስከብራለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትሹ መልካሙንም ያዙ። አዲስ 1879